ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት ይ መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር ንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ ቆየውን ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል ለምሳሌ ያከለ ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን ትናንትና ከሱዳናቸው ጋር የወዳጅነት ጨዋታ አድርጓል የዚህን ጨዋታ ውጤት የምንገልጽላችሁ ይሆናል ስለ ጨዋታውም አንዳንድ ነገሮችን እናነሳለን ከዛ በተጨማሪ በአዲስ አበባ ሲቲካፕ ትላንትና እንግዲህ የሸገር ደርቢ ጨዋታ ተደርጓል ቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታቸውን አድርገዋል ቅዱስ ጊዮርጊስ ይህንን ጨዋታ ማሸነፍ ችሏል በፍጹም ግጣት ምት ስለ እሱም አንዳንድ ነጥቦችን እናነሳለን ወደ ውጭ ደግሞ ሻገር እንልና ትላንትና በዩኤፋ ኔሽንስ ሊግ የተደረጉ ጨዋታ ውጤቶችን እንጠቁማችኋለን ዛሬም የሚደረጉ ጨዋታዎች አሉ ፖርቱጋልን ጨምሮ ዛሬ በርካቶ ትልልቅ ቡድኖች እንግዲህ ጨዋታቸውን የሚያደርጉ ይሆናል ስለ እነሱም ጨዋታ ዝርዝሮች በስፋት እናነሳለን ማንቸስተር ዩናይትድ ቤት ማንቸስተር ዩናይትዶች ኒጎሎ ኮንቴን ለማስፈረም ፍላጎት እንዳላቸው ተገልጿል ከዛ በተጨማሪም በጥር ዝውወር መስኮት ኤሪክ ቴንሃግ ሊያስፈርሟቸው ይችላሉ ይችላሉ ተብሎ የሚጠቀሱ ተጫዋቾች ዝርዝርም ይፋ ተደርጓል ስለ እሱን አርሰናል ደግሞ ቡካዮ ሳካ ትላንትና የአመቱ ምርጥ ተጫዋች ተብሎ ተሸልሟል ባርሴሎናዎች በቀጣይ አመት ሰርጆ ቡስኬትስ የሚለቅባቸው ከሆነ የእሱን ተተኪ እያፈላለጉ ይገኛሉ በዚህም ምክንያት እንግዲህ የቸልሲውን ጆርጂኒዮ ለማስፈረም ፍላጎት እንዳላቸው ነው የተነገረ የሚገኘው ስለ እሱም ነገር አንዳንድ ነጥቦች እናነሳለን ሌሎች ክለቦችንም የተመለከቱ ሰፊ መረጃዎችን የዘናል አብራችን እንድትቆዩ በአክብሮት ነው የምጋብዘው ዛሬ ከሚደረጉ ጨዋታዎች መካከል ፖርቱጋል ከቼክ ሪፐብሊክ ጋር ነው ጨዋታውን የምታደርገው ስፔን ኢትዮጵያንም ከስዊዘርላንድ ጋር ጨዋታዋን ታደርጋለች የእነዚህ ጨዋታ ግምታችሁን ኮሜንት ቦክስ ላይ ልታሰፍሩልን ትችላላችሁ ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው የኢትዮጵያ ወንዶች ብሔራዊ ቡድን ዋሊያዎቹ ትላንትና እንግዲህ የወዳጅነት ጨዋታ ማድረግ ችለዋል። ከሱዳን ብሔራዊ ቡድን ጋር ነው ጨዋታውን እያደረገው ቡርናችን እንግዲህ ላለፉት ሶስት ቀናት ለጨዋታው ይረዳው ዘንድ የተለያዩ ልምምዶችን ሲሰራ እንደነበር የሚታወስ ነው በአበበ ቢቂላ ስቴዲየም በዚህም እንግዲህ ትላንትና የመጀመሪያ የወዳጅነት ጨዋታውን አድርጓል ከሱዳን ብሔራዊ ቡድን ጋር ጨዋታውን አድርጎ ሁለቱ ቡድኖች ሳይሸናነፉ አንድ ለአንድ በሆናቸው ውጤት ጨዋታቸውን አጠናቀዋል። ለኢትዮጵያ ብሔራዊ ቡድን ሽመልስ በቀለ ነው ጎሉን ማስቆጠር የቻለው የሱዳንን ጎል ደግሞ አብዱል ሮዚቅ ያኩብ ነው ጎሉን ማስቆጠር የቻለው ሁለቱ ብሮች እንግዲህ በቀጣይ ሰኞም የወዳጅነት ጨዋታቸውን ከቀኑ አስር ሰዓት ላይ በድጋሚ እንደሚያደርጉ ነው የወጣው መርሃ ግብር የሚያሳየው ሌላኛው የሀገር ውስጥ መረጃችን የ16ኛው የአዲስ አበባ ከተማ ዋንጫ እየተካሄደ ሲሆን ውድድሩ ግማሽ ፍጻሜ ላይ ትናንትና ጨዋታዎችን አድርጓል በግማሽ ፍጻሜ ጨዋታዎችም በሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ ጨዋታቸውን አድርገዋል በመደበኛው የጨዋታ ክፍለ ጊዜ አንድ ለአንድ በሆነ ውጤት ጨዋታቸውን በማጠናቀቃቸው ወደ ፍጻሜ የሚያልፈውን ለመለየት በተሰጠ መለያ ቅዱስ ጊዮርጊስ አራት ለሶስት በማሸነፍ ለፍጻሜ ማለፋቸውን አረጋግጠዋል በመደበኛው የጨዋታ ክፍለ ጊዜ የኢትዮጵያ ቡና አንጎል አብዱል ከሪም ወርቁ ሲያስቆጠር የቅዱስ ጊዮርጊስን ደግሞ ሀብቶም ነው ማስቆጠር የቻለው የፍጻሜው ጨዋታ እሁድ ቅዱስ ጊዮርጊስ ከመቻል ጋር ነው የሚያደርገው የሸገር ደርቢ ከመካሄዱ በፊት የአዲስ አበባ ከተማ አስተዳደር ለኢትዮጵያ ቡናና ለቅዱስ ጊዮርጊስ እግር ኳስ ክለብ ለእያንዳንዳቸው የ ሚሊዮን ብር ድጋፍ አድርጎላቸዋል የማሜሎዲ የፊት መስመር አጥቂ አቡበክር ናሰር ይህን ጠባቂ ጨዋታ በስቴዲየም በመገኘት ለቀድሞ ክለቡ ድጋፉን አሳይቷል ሌላኛው ትናንትና የተደረገው ጨዋታ የመቻል ጨዋታ ነው መቻልም ለፍጻሜው ማለፉን ያረጋግጠ ሌላኛው ቡድን ሆኗል የ16ኛው የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ጨዋታ ትላንትና መቻሉ ጨዋታቸውን ከለገጣፎ ለገዳዲ ጋር ነው ማድረግ የቻሉት ለገጣፎ ለገዳዲን የገጠሙት መቻሎች በፍጹም አለሙና በተሸመ በላቸው ሁለት ጎሎች ጨዋታውን ሶስት ለሁለት በሆነ ውጤት ማሸነፍ ችለዋል ካርሎስ ዳምጣውና ዳዊት ቀለም ወርቅ ደግሞ የለገጣፎን ጎሎች ማስቆጠር የቻሉ ተጫዋቾች ናቸው መቻል በፍጻሜው ቅዱስ ጊዮርጊስን የሚገጥም ይሆናል 16ኛው የአዲስ አበባ ከተማ ዋንጫ የፍጻሜ ጨዋታዎች እሁድ በአበበ ቢቂላ ስቴዲየምም የሚደረግ ነው የሚሆነው ወደ ውጭ ሀገር ስፖርት መረጃዎቻችን ስናልፍ ትናንትና እንግዲህ በኔሽንስ ሊግ በርካታ ጨዋታዎች ተደርገዋል እንዲሁም በወዳጅነት ጨዋታዎችም በርከት ያሉ ቡሮ ጨዋታቸውን አድርገዋል እነሱን ጨዋታዎች ነው መጀመሪያ ውጤቶች የምንጠቁማችው በሊግ ኤ ሁለት ተጠባቂ ጨዋታዎች ተደርገዋል ጀርመን በሜዳዋ እንግዲህ ሃንጋሪን አስተናግዳ አንድ ለዜሮ በሆነ ውጤት ተሸንፋለች ስላቪሊያ ነው በ ደቂቃ ለሃንጋሪ ጎሉን ማስቆጠር የቻለው ሌላኛው በጉጉ ሲጠበቅ የነበረው በሳንሴሮ ጁሴፔ ሜዛ ስቴዲየም በተደረገው የጣሊያንና የእንግሊዝ ጨዋታ ነው ትናንትና በጉጉ ሲጠበቅ የነበረው ጨዋታ ይህንን ጨዋታ ጣሊያን አንድ ለዜሮ በሆነ ውጤት ማሸነፍ ችላለች ራስፓዶሪ ነው በስልሳ 8 ኛው ደቂቃ የጣሊያንን ብቸኝ ማሸነፊያ ጎል ማስቆጠር የቻለው በዩኤፋ ኔሽንስ ሊግ ምድብ ኤስሪ አንድ ጨዋታ እየቀረው እንግዲህ የደረጃ ሰንጠረጁን ለመግለጽ ያክል ሃንጋሪ በ አንደኛ ደረጃ ላይ ተቀምጣለች ጣሊያን በ82 ተኛ ጀርማን በ63 እንዲሁም እንግሊዝ በ አራተኛ ደረጃ ላይ ተቀምጣለች እንግሊዝ ብሔራዊ ቡድን ወደ ሊግ ቢ መውረዱን አረጋግጧል ሀሪ ማጓየር በዚህ ውድድር ዘመን በሁሉም ውድድሮች አራት ጨዋታዎች ላይ ቋሚ ሆኖ ተሰልፏል ነገር ግን ቋሚ አስተላለፍ ውስጥ በገባባቸው በእነዚህ አራቱም ጨዋታዎች ላይ ሽንፈትን አስተናግዷል በሊግ ቢ ቦሲኒያ ሞንቴኔግሮን አንድ ለ0 ፊንላንድ ሮማንያ አንድ ለአንድ በ ደግሞ ቡልጋሪያ ጂብራልተርን አምስት ለአንድ በሆነ ውጤት ማሸነፍ ችላለች በወዳጅነት ጨዋታ አትላንትና ግብጽ ኒጀርን አስተናግዳ ሶስት ለዜሮ በሆነ ውጤት ማሸነፍ ችላለች መውሳላ አትላንትናም ሁለት ጎሎችን ማስቆጠር ችሏል። ብራዚል እንዲሁ ጋናን አስተናግዳ ነበር በማርኩኒ ሆስና በሪቻርልሰን ጎሎች ሶስት ለዜሮ በሆነ ውጤት ማሸነፍ ችላለች የቶትንሃሙ ሪቻርልሰን ሁለት ጎሎችን ነው በጨዋታው ማስቆጠር የቻለው የኔሽንስ ሊግ እና እንዲሁም ደግሞ የወዳጅነት ጨዋታዎች ዛሬ መደረጋቸውን ይቀጥላሉ በሊግ ኤ ቼክ ሪፐብሊክ ከፖርቱጋል እንዲሁም ስፔን ደግሞ ከስዊዘርላንድ ጋር መሸሶ ሳት ከ45 ላይ ጨዋታቸውን የሚያደርግ ይሆናል በሊግቢ ደግሞ አርሜንያ ከዩክሬን ስሎቬንያ ከኖርዌይ ስኮትላንድ ከሪፐብሊክ ኦፍ አይርላንድ እስራኤል ከአልባንያ ና ሰርቢያ ከስዊድን ጋር ጨዋታቸውን ያደርጋሉ በሊግሲ ደግሞ ኖርዘርን አይርላንድ ከኮሶቮ እንዲሁም ደግሞ ሳይፕሮስ ከግሪክ ጋር ጨዋታቸውን ያደርጋሉ በወዳጅነት ጨዋታዎች አርጀንቲና ከሆንዱራስ ጋር ዛሬ ጨዋታዋን የምታደርግ ነው የሚሆነው ሊዮሜሲ በዚህ ጨዋታ ላይ የሚጠበቀው ተጫዋች ነው ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ንለፍ የእንግሊዝ የ2021 የውድድር ዓመት የአመቱ ምርጥ ተጫዋች ትላንትና ይፋ ተደርገዋል በዚህ መሰረትም የመድፈኞቹ የፊት መስመር ተጫዋች ቡካዮ ሳካ የውድድር ዓመቱ የእንግሊዙ የአመቱ ምርጥ ተጫዋች አሸናፊ መሆን ችሏል ቡካዮ ሳካን በመከተል ዴክላን ራይስ ሁለተኛ እንዲሁም ደግሞ ሃሪኬን ሶስተኛ ደረጃን በመያዝ ማጠናቀቅ ችሏል ከሸልማቱ በኋላ ለሰጣችሁኝ ድምፅ ከልብ አመሰግናለሁ ሲል ነው የአርሰናሉ ድንቁ ተጫዋች ቡካ ሳካ ሐሳቡን የሰጠው ክሪስቲያኖ ሮናልዶ ክስ ተመስርቶበታል ክሪስቲያኖ ሮናልዶ በኤፕሪወር ማንቸስተር ዩናይትድ በኤቨርተን 1 ለ0 በተሸነፈበት ጨዋታ በኋላ በተፈጠረው ክስተት በኤፌው ክስ ተመስርቶበታል ይህን ተከትሎ ዩናይትድ መግለጫ አውጥተል ከክሪስቲያኖ ሮናልዶ ጋር በተያዘ የእንግሊዝ ኤፌ ያወጣው መግለጫን ተቀብለና ለተጫዋቹ ከሚሰጠው ምላሽ ጀምሮ እስከ ቅጣቱ ከጎኑነን ሲል ነው ማንቸስተር ዩናይትድ መግለጫቸውን ያወጡት ከዚሁ ከክሪስቲያኖ ሮናልዶ ጋር በተያዘ ሌላኛው መረጃችን ዳንኤል ስለ ክሪስቲያኖ ሮናልዶ ሀሳቡን ሰጥተዋል አሁን እኔ ባርሳ አይደለሁም ስለዚህ ሮናልዶን አውዱ ብዬ መናገር ይችላለሁ ሁልጊዜ መናገር የማትችል ይመስልሃል አሁን ግን ነጻ መናገር እችላለሁ ሮናልዶን በጣም አከብረዋለሁ በእግር ኳስ ወቴ የገጠሚኝ በጣም አስቸጋሪው ተጋጣሚ ነው እሱ መጥፎ ሰው ነው ለአንድ ሰከንድ ያክል እንድተነፈስ ሜዳ ላይ ፍቃድ አይሰጥህም ሲል ነው ሀሳቡን የሰጠም ክሪስቲያን ኤሪክሰን የማንቸስተር ዩናይትድ የሴፕቴምበር ወር የወሩ ምርጥ ተጫዋች ተብሎ ተመርጧል የማንቸስተር ዩናይትድ የኦገስት ወር የወሩ ምርጥ ተጫዋች የነበረው ሊሳንድሮ ማርቲኔዝ ነው አዲሱ ፈራሚ ማለት ነው የማንቸስተር ዩናይትድ የሴፕቴምበር ወር ደግሞ የወሩ ምርጥ ተጫዋች ክሪስቲያን ኤሪክሰን በመሆን ተመርጧል ፖል ስለ ክሪስቲያን ኤሪክሰን ሐሳቡን ሲሰጥ እሱ በእውቀት ለሚጫወት ተጫዋች ትክክለኛ ምሳሌ ነው ጎበዝ ተጫዋች ነው እሱ በሜዳ ላይ የት ጋር እንዳለና ሌሎች ተጫዋቾች የት እንዳሉ በትክክል ያውቃል ሲል ሐሳቡን ሰጥቷል ቶተንሃም የባየር ሚኒክ የሃሪኬን ፍላጎት አሳስቦታል ባቫሪያኑ በሚቀጥለው ክረምት ሃሪኬንን ለማዘዋወር አስበዋል ቢልድ እንደዘገበው ከሆነ ባየር ሚኒክ የሃሪኬንን ተወካይ በማነጋገር አጥቂውን ለጊዜውም ቢሆን ከቶተንሃም ጋር ያለውን ውል እንዳያደስና ጥያቄያቸውን እንዲጠብቅ ጠይቀውታል ቶትንሃም ባየር ሚኒክ ሃሪኬን ላይ ያለውን ፍላጎት ያሳስበዋል ቶተንሃሞች ባየር ሚኒክ ሃሪኬን ላይ ያለው ፍላጎት አሳስቧቸዋል ስፐርሶች ከመጪው የዓለም ዋንጫ በፊት ከ29 አጥቂ ጋር አዲስ ኮንትራት መፈራረም ይፈልጋሉ ነገር ግን የሁለ ለሁለቱ ለጊዜው ቆሟል ሃሪኬን ከቶትንሃም ጋር እስከ 2024 ድረስ የሚያቆይ ኮንትራት አለው ቻልሲም ይህንን ተጫዋች ለማስፈረም ፍላጎት አለው ነገር ግን እስካሁን የጀመረው ምንም አይነት ነገር እንደሌለ ነው በርካቶች የዘገቡት የሪያል ማድሪዱ ወጣቱ የፊት መስመር ተጫዋች ቪነሳስ ጁኒየር በሀገሩ ብራዚል ተወዳጅነትን እያገኘ መሆኑ ሲገለጽ የኔማርን ቦታ በቋሚነት እንደሚረከብ ነው የተገለጸ የሚገኘው በትላንትናው ጨዋታ ላይም ቪነሳስ ጁኒየር በሪያል ማድሪድ የለመደበትን ቦታ ይዞ ነው መጫወት የቻለው በፓሪስ ሰን ጀርሜን ኔማር ጁኒየር በሚጫወትበት ቦታ ማለት ነው ቪኒ ጁኒየር በሀገሩ ለወጣቶች እንደ ተምሳሌት እየታየ ያለ ተጫዋች ሲሆን እያደረገ ያለው የበጎ አድራጎት ስራዎች በሀገሩ ትልቅ ተቀባይነትን እያሰጠ መሆኑም ተነግሯል ጁሊያስ ኩንዳይ ጉዳት አጋጥሞታል በአውሮፓ ኔሽንስ ሊግ መርሃ ግብር ከትላንትና በስቲያ ምሽት ፈረንሳይ ኦስትሪያን ባሸነፍብችበት ጨዋታ ላይ የባርሴሎናው ተከላካይ ጁሊያስ ኩንዴ ጉዳት አጋጥሞታል የፈረንሳይ ብሔራዊ ቡድን ስልጣን ዲዴ ደሾ ይህ በጡንቻ ላይ ጉዳት እንደደረሰበት አረጋግጠዋል ጁሊያስ ኩንዴም ለሳምንታት ከሜዳ ይርቃል ተብሏል ዘገበው ከሆነ ከትላንትና በስቲያ ምሽት ከኦስትሪያ ጋር በነበራቸው ጨዋታ ላይ በጉዳት ምክንያት ተቀይሮ የወጣው ጁልያስ ኩንዴ በጉዳት ምክንያት ለሶስት ሳምንታት ከሚዳ እንደሚርቅ ተረጋግጧል በዚህ ምክንያትም ይህ ፈረንሳዊ ተከላካይ ከአውሮፓ ኔሽንስ ሊግ ጨዋታዎች ውጭ ሆኗል ጁልያስ ኩንዴ ባርሴሎና ከኢንተር ሚላን በሚያደርጋቸው ሁለት የቻምፒየንስ ሊግ ጨዋታዎች ና ሁለት የላሊጋ መርሃ ግብሮች ከማዮርካና ሴልታ ቪጎ ጋር የሚያደርጉት ጨዋታ የሚያልፈውም ይሆናል ሌላኛው ባርሴሎናዎች ወሳኝ ተጫዋቾቻቸውንም በጉዳት እያጡ ይገኛሉ ከጁሊየስ ኩንዴ ጉዳት በኋላ እንግዲህ በሜምፊስ ዴፓይ ጉዳትና በፍራንኪ ዲዮንግ ቀያሪ የባርሴሎና ጭንቀት ጨምሯል ተብሏል በብሔራዊ ቡድን ጨዋታ በመጀመሪያው ምሽት ብዙ ጉዳቶች የታጀቡ ሲሆን አብዛኞቹ የባርሴሎና ተጫዋቾች ተጎርተዋል በአውሮፓ ኔሽንስ ሊግ መርሃ ግብር ከትናንትና በስቲያ ምሽት ኔዘርላንድ ፖላንድን ባሸነፈችበት ጨዋታ ሜምፊስ ዴፓይ ተጎድተዋል እናም የፍራንኪ ዲዮንግ አቋምም ግልጽ አልሆነም ነው የተባለ የሚገኘው ነገር ግን ትናንትና ኔዘርላንዶች ይፋ ባደረጉት መረጃ መሰረት ሁለቱ ተጫዋቾች ብሔራዊ ቡድን ለቀው እንደወጡ ነው የተነገረ የሚገኘው ባርሴሎናዎች በውድድር አመቱ መጨረሻ የሚለቀውን ሰርጂዮ ቡስኬትን ለመተካት አማራጮችን እያሰቡ ነው የማንቸስተር ሲቲ አማካይ ሮድሪ ላይ እንዲሁም ደግሞ የባየር ሚኒኩ አማካይ ጆሹዋ ኬሚች ላይ ፍላጎት አላቸው ነገር ግን ሁለቱም ተጫዋቾች በጣም ውድ ሊሆኑ ይችላሉ በጣም ተመጣጣኝ መፍትሄ የቸልሲው አማካይ ጆርጂኒሆ ይሆናል ተብሎም ተጠብቋል ማንቸስተር ዩናይትዶች ኒጎላ ኮንቴን ከቸልሲ ለማስፈረም ይፈልጋሉ የቸልሲው ፈረንሳይ አማካይ ኒጎላ ኮንቴ በተጠናቀቀው የውድድር አመት በ21 የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ብቻ ነው መሰለፍ የቻሉም ማንቸስተር ዩናይትዶች በአነስተኛ ዋጋ ኒጎላ ኮንቴን የማስፈረም አማራጭ ቢኖራቸውም የተጫዋቹ የጉዳት ታሪክ ግን ስጋት ላይ እንደጣላቸው ተዘግቧል ከፓሪስ ሳን ዠርሜን ይልቅ በብሔራዊ ቡድን ሲጫወት ነጻነት ይሰማኛል ብሏል ኬልያን አምባፔ ፈረንሳዊው የፓሪ ሳን ዠርሜን የፊት መስመር ተጫዋች ኬሊያን እምባፔ ለሀገሩ ሲጫወት የተሻለ ነጻነት እንደሚሰማው ከጋዜጠኞች ጋር ባደረገው ቆይታ ላይ ተናግሯል እንደ ኬሊያን አምባፔ ገለጻ ከሆነ በፈረንሳይ ብሔራዊ ቡድን ውስጥ ብዙ ነጻነት አለኝ ኳሶችን እጠይቃለሁ በተለያዩ የሜዳ ክፍሎችም ላይ መንቀሳቀስ ይችላለሁ በፓሪስ ሰን ግን ይህንን አላደርግም ሲል ነው ኬሊያን ምባፔ ሀሳቡን የሰጠም ኬቨን ካምበል የብሩኖ ፈርናንዴዝ አቋም መውረድ የሮናልዶ ተጽዕኖ አይደለም ብሏል የብሩኖ አቋም መውረድ በሮናልዶ እዚህ መቆየት ላይ የተለየ ነገር አያመጣም አሁንም መመልከት ይቻላል የብሩኖ ቁጥሮች ጥሩ ነበሩ ነገር ግን ያለፈው አመት እንደተጠበቀው አለመሆኑ ከሮናልዶ ጋር ምንም አይነት ግንኙነት የለውም እንደ ሮናልዶ ያለን ተጫዋች መውቀስ ከባድ ነው በተለይ ደግሞ ያለፈው የውድድር አመት ላይ ቡድኑን ብዙ ጊዜ ሲታደግ ተመልክተነዋል ሮናልዶ ለመውቀስ ኩል ጥሩ ይመስለኛል በብሩኑ አቋም መውረድ ሮናልዶን ተጠያቂ ማድረግ ፍትሐዊ እንዳልሆነ መናገር እፈልጋለሁ እርግጥ ነው አንዳንድ ጊዜ ቡርኑ በሮናልዶ ምክንያት ነጥብ ያጣ ነበር ሮናልዶ ግን በማይኖርበት ጨዋታ ቡርኑ በተለየ መንገድ ይሰራል ይህንን የውድድር ዓመትም መመልከት ይቻላል ነገር ግን ጥፋቱ የሮናልዶ ሳይሆን አንዳንድ ጊዜ ነገሮች የሚሄዱበት መንገድ ነው ብሏል ካሬም ቤንዜማ በሌለበት በዚህ ወቅት ራሱ ኤዲን ሃዛርድ በሪያል ማድሪድ ቋሚ አስተላለፍ ቦታን ማግኘት አልቻል የቤልጅየም ብሔራዊ ቡድን ካፕቴን ከትላንትና በስቲያ ምሽት በአውሮፓ ኔሽንስ ሊግ መርሃ ግብር ዌልስን ካሸነፉበት ጨዋታ በኋላ ስረ ሪያል ማድሪድ እና ብሔራዊ ቡድን ቆይታው ሐሳቡን ሰጥቶ ተናግሯል እዚህ ስራዬን ያዩት ይመስለኛል ሲጫወት ደስተኛ ነኝ እናም በእነዚህ ደጋፊዎች ፊት በብራሰልስ በመጫወቴ ጥሩ ስሜት ይሰማኛል ምን ማድረግ እንደምችል አውቃለሁ አሁን በጥሩ ሁኔታ ላይ መገኘትና የዓለም ዋንጫ ዝግጁ መሆን እፈልጋለሁ አሰልጣኙ ሮቤርቶ ማርቲኔዝ ምን እንደሚወስኑ እናያለን ነገር ግን ሲጫወት በጣም ደስተኛ ነኝ ብለዋል ሲጫወት ሁሉንም ጥንካሬዎችን እጠቀማለሁ በሪያል ማድሪድ ያለው ሁኔታ ስሜታዊ ነው የበለጠ መጫወት እፈልጋለሁ ነገር ግን አልችልም የቀድሞ ኤዲን ሀዛርድን ሲጫወት እንደሚመጣ ሁሌም ተናግር ያለው በሪያል ማድሪድ አስቸጋሪ ጊዜያትን አሳልፍ ያለው ምክንያቱም መጫወት ስለምፈልግ ሲጫወት ምን ማድረግ እንደምችል አውቃለው ሲል ነው ኤዲን ሀዛርድ ሀሳቡን የሰጠም ፓትሪ ኤቭራ በቴን ላይ ሀሳቡን ሰጥተዋል ሀሪ ማጓየር ካስተላለፍ ውጭ አደረገም ክሪስቲያኖ ሮናልዶ ወደ ተጠባባቂ ወንበር አወረደ እና ለታይለር ማላሲያ ደግሞ የጨዋታ እድል ሰጣ ይሄ ትልቅ ውሳኔ ነው ብሏል አንዳንድ ደጋፊዎች የቴንሃግን ውሳኔ ላይደግፉት ይችላሉ ነገር ግን ኤሪክ ቴንሃግ የቡድን አላቃው እሱ እንደሆነ ግልጽ ያደረገ ይመስለኛል ማንቸስተር ዩናይትድ እንደ ኤሪክ አይነት አሰልጣኝ ነበር የሚያስፈልገው ብሏል ሮናልድ ኪውመንም ስለ ቴንሃግ ሲናገር ቴንሃግ ጥሩ የማጥቃት ፍልስፍና የታከለበት እግር ኳስን መጫወት የሚወድ አሰልጣኝ ነው ነገር ግን በዛው ልክ የሚፈልጋቸውን ተጫዋቾችና የተወሰነ ጊዜ ማግኘት አለበት ኤሪክ ቴንሃግ ማንቸስተር ዩናይትድን ወደ ቀደመው ከፍታ ይመልሳል ብዬ አስባለሁ ሲል ነው ሮናልድ ኪውመን ሀሳቡን ሪያድ ማህሬዝ የእግር ኳስ ህይወቴን በማንቸስተር ሲቲ ያጠናቅቃለሁ ብለል። አሁን ላይ ያለው ፍላጎቴ እስራኤል በማንቸስተር ሲቲ ማጠናቀቅ ነው አሁንም እስከምችለው ድረስ መጫወት ፈልጋለሁ ለረጅም ዓመታት መጫወት እንደምችል ይሰማኛል በእግር ኳስ ወደፊቱን በቶሎ መገመት ባልችልም በቅርብ ዓመታት ኳስን የማቆም ምንም አይነት ዓላማ የለኝም እግር ኳስን መጫወት በጣም ስለምወድ ማቆም ለኔ ከባድ ነው ብሏል በእግር ኳስ ለኔ አይድረሴው ጊዜ ከሌስተር ሲቲ ጋር በ2015-16 ክብር ነው በኳስ ውጤታማ መሆን ነበር አሁን በደንብ እያሳከው ነው አንዳንድ ሰዎች በጥቂት ነገሮች ስኬታማ መሆን ይፈልጋሉ ለእኔ ብቸኛው ስኬት በእግር ኳስ ትልቅ ደረጃ መድረስ ነበር በ17 ዓመት የትምህርት ቤቴን ትቼ ወደ እግር ኳስ ሕይወት የገባሁት ሁሉን ነገር ሰጥቼ ነበር እድለኛ መሆን ያሳክችዋለው ያለፍኩበት መንገድ ቀላል አልነበረም ብዙ ነገር ከፍዬበታለው በመጨረሻም እዚህ በመድረሴ ደስተኛ አሁንም ጣፋጭ የስኬት ዓመታትን ለማሳለፍ ጠንክሬ ይሰራለሁ ብሏል የፓሪሰን ጀርሜኑ ክሪስቶፈር ጋልቲያ ሀሳቡን ሰጥቷል በፓሪሰን ጀርሜን ዓለም አቀፍ ደረጃ ያላቸው ተጫዋቾች አሉን ሁሌም ከተጫዋቾች ጋር በጋራና በግል መነጋገር በጣም አስፈላጊ ነገር ነው ብሏል አለቃዬ ናስራል ካላይፊ አሰልጣኝ እንደምሆን ከነገረኝ ጊዜ ጀምሮ ስለ ተጫዋቾች ብዙ ጥናት አድርጌ ያለው ብዙ ለመጠይቆችንም አነበብኩኝ የቡርኑ ባህሪና እያንዳንዱ ተጫዋች በትክክል ለማወቅ እያንዳንዱን ዜና ተመለከትኩኝ ከዚያም ከተጫዋቾቹ ጋር ተገናኘው ቀስ በቀስ የተጫዋቾቹን ፍላጎት ለማወቅ በአካል ተገኝቼ ስለ ጨዋታ ክፍሎች አስተያየትን መስጠት ጀመርኩኝ እንዲሁም ከነሱ የምጠብቀውን በፍጥነት ለ ቡድኑ አስረዳኝ ብሏል የቀድሞ የቸልሲ ና የአርሰናል ተጫዋች የነበረው ዊሊያን ስለ አርሰናል ስለ መልቀቁ ሐሳቡን ሰጥቷል ይህንም በማድረግ ብቻኛው ተጫዋች ሆንኩ ይመስለኛል በእኔ ሁኔታ ውስጥ ያለ ማንኛውም ተጫዋች እስከ ውሉ መጨረሻ ድረስ ይቆይና ገንዘብ መቀበሉን ይቀጥል ነበር ነገር ግን እኔ እንደዛ አላደረግኩም ገንዘብ በህይወት ውስጥ በጣም አስፈላጊው ነገር አይደለም ጥሩ ስሜት እንዲሰማኝ ልምምድ ለመስራት መነሳሳት እንዲኖረኝ ይፈልጋለሁ እናም ይህ ነገር እዛ ስላል ለመልቀቅ ወሰንኩኝ ብሏል አብዛኛው ነው ድራማት ነው ያለ ተመልካች ነው የአርሰናል ደጋፊዎችና ላይ ይሁን ምናልባትም የህዝብ ጩኸት ሊስ ማኝ ያስፈልግ ነበር ነገር ግን ያንን ነገር አጣሁት ለእኔ ብቻ ሳይሆን አለም ላይ ላሉ ሰዎች ሁሉ አስቸጋሪ ጊዜ ነበር ለአዲስ ክለብ ያለ ተመልካች መጫውት ቀላል አይደለም ሲል ነው ዊሊያን ሀሳቡን የሰጠም ኤሪክ ቴንሃግ በቀጣይ ክረምት አማካይ ክፍሉን ለማጠናከር ከኮንትራት ነጻ የሆኑ ተጫዋቾችን መመልከት ይፈልጋል ተብሏል የቴንሃግ ቡድን ከሊጉ አስከፊ ጅማሮ በኋላ ጥሩ መነቃቃትን እያሳዩ የሚገኙ ሲሆን በቀጣይ ዝውውር መስኮቶችም አሁንም አዳዲስ ተጫዋቾችን ለማምጣት እንደሚፈልጉ ይታወቃል ቴንሃግ በክረምቴ ዝውውር መስኮት ለእሷ አጫዋት እንደሚሆን ያመነበትን ፍራንኪ ዲዮንግን ለማምጣት ብዙ ጥረቶችን አድርጎ እንዳልተሳካለት ይታወሳል ነገር ግን የዲዮንግ ዝውውር አሁንም ቴንሃግ መተው አይፈልግም በመጨረሻም ቀናት ቴንሃግ በአማካይ ክፍል ላይ ካዚሚሮን ማግኘቱ ይታወሳል ነገር ግን ኤሪክ ቴንሃግ ካዚሚሮን የዲዮንግን ያክል ሚና ይወጣል ብሎ ብዙም የሚያምንበት ተጫዋች አይመስልም በተቃራኒው ደግሞ በክረምቱ በነጻ ዩናይትድን የተቀላቀለው ኤሪክሰን አሁን ላይ በቡርኑ ቁልፍ ሰው መሆን ችሏል ኤሪክሰን የውድድር ዘመኑ ሲጠናቀቅ 31 ዓመት የሚሆነው ሲሆን ግልጋሎቱን እየቀነሰ ይሄዳል በሚል ስጋት በቴንሃግ ላይ ማደሩ አይቀሬ ነው ነገር ግን አሁንም የዩናይትዶች በአመቱ መጨረሻ የቻምፒየንስ ሊግ ቦታ ለማግኘት የሚችሉ ከሆነ ፍራንኪ ዲዮንግን ከባርሴሎና የማምጣት እድል ይኖራቸዋል ነው እየተባለ የሚገኘው ነገር ግን ቴንሃግ የኤሪክሰን አይነት የተሳካ የነጻ ዝውውር ለማድረግ ትልቅ ፍላጎት ያለው ሲሆን በአመቱ መጨረሻ ኮንትራቱ የሚያልቀውን ዩሪ ተለማንስን ለማግኘት ይፈልጋል ቤልጅየም አማካይ በዲዮንግ የብቃት ደረጃ ባይገኝም በፕሪምየር ሊጉ አሁን ላይ ጥሩ ከሚባሉ አማካዮች ይመደባል ተጫዋቹም ቴንሃክ ለሚፈልገው የእግር ኳስ ቁጥጥር ብልጫ ጥሩ የመተማመን ስሜትን ያመጣል ዩናይትዶች በ2019 ተጫዋቹን በሌስተር ውሉን ቋሚ ከማድረጉ በፊት ይፈልጉት ነበር ማንቸስተር ዩናይትዶች ከቴለማንስ በተጨማሪ በ2023 የውድድር አመቱ መጨረሻ ኮንትራታቸው የሚጠናቀቁ ተጫዋቾችን እየተመለከቱ ነው እንደ ሆሳም አዋር ከልዮን እንደ ጆርጂኒዮና ካንቴ ከቸልሲ ኢሪያን ራቢዩ ከዩቬንቱስ እንዲሁም ደግሞ አንጋፋዎቹን ቶኒ ክሮስና ሉካ ሞድሪችን ከሪያል ማድሪድ እየተመለከቱም ነው ነው እየተባለ የሚገኝም የአርሰናሉ ታዳጊ ተጫዋች ዋኔርዊን ለማስፈረም በወኪሎች መካከል ትልቅ ፍጥጫ እንዳለ ተገልጿል የፕሪምየር ሊግ ሪካርድ ሰባሪው ኤታን ኑዋንሪ ለማስፈረም በወኪሎች መካከል ትልቅ ፍክክር አለ አርሰናል ብሬንትፎርድን 3 ለ0 ባሸነፈበት ጨዋታ በመጨረሻ ደቂቃ ተቀይሮ የገባ የ15 ዓመት ከ181 ቀናት ተጫዋች የሆነው ኢታን ዋንሬ በፕሪምር ሊጉ የታየ ትንሹ ተጫዋች ሆኗል እንደ ደይሊ ሚረር ዘገባ ከሆነ ትልቅ ስም ያላቸው ወኪሎች እሱን ለማስፈረም ይፈልጋሉ ከናይጄሪያ የሚወጡ ሪፖርቶች እንደሚያሳዩትም በአባቱ ኦቢ በኩል ነው ለናይጄሪያ እንዲጫወት ግፊት እያደረጉ ነው ኢታን ኗንዌሪ እንግዲህ ከዚህ ቀደም ለእንግሊዝ ከ16 ዓመት በታች ብሔራዊ ቡድን ተሰልፎ መጫወት ችሏል የስፔን ሴቶች ብሔራዊ ቡድን 15 ተጫዋቾችን ለስፔን እግር ኳስ ፌዴሬሽን አሰልጣኙ ጆርጅ ቪላድ እንዲሰናበት ኢሜል መላካቸው ተገልጿል ፌዴሬሽኑ ጥያቄውን ሳይ እንደ እንደቀረ ሲናገር ተጫዋቾቹ የአሰልጣኝ ውሳኔን እንዲወስኑ ብሎም ጫና እንዲያደርጉ እድል እንደማይሰጥ ታውቋል ፌዴሬሽኑ በተጨማሪም በአሰልጣኝ ጆርጅ ቪልዳ ስር መጫወት የማይፈልጉ ተጫዋቾችን እንደማይጠሩ ታውቋል የወንድማማቾቹ ፖል ፖግባ ና ማቲያስ ውዝግብ ሲቀጠለ በፖሊስ ቁጥጥር ስር የሚገኘው ማቲያስ ፖግባ በጉዳዩ ላይ ማብራሪያ ሰጥቷል ማቲያስ ፖግባ ማንም ሰው ከህግ በላይ አይደለም ሲል ፊትህን የሸፈነውን ነገር እንደ ሜንዲ ይገለጣል ተዋቂ መሆን ጥሩ ሰው መሆን ማለት አይደለም ዛሬ የምጠብቀው ወንድሜ ከነቃበት ነገር እንደሚነቃ ነው ኃላፊነት ወስዶ ቤተሰቦችን ካስገባበት ችግር እንደሚያወጣ ሲሆን በእርሱ የተነሳ አንድ ቀን ልገደል ይችላለው ሲል ማቲያስ ፖግባ ሐሳቡን ሰጥቷል አርማንዶ ባሮሃ ሲናገር እግር ኳስ ስለመጫወት ብዙም ጫና የለብኝም ከሶስት ዓመት የጀምሮ ጀምሮ እግር ኳስ እጫወት ነበር ምንም አይነት ስሜት የለኝም ለመዝናናት ለማሸነፍና ቦርኖ ለመርዳት እጫወታለሁ ምንም አይነት ጫናም የለም ብሏል ሁሌም ቅርጽ አለኝ በየቀኑ የአካል ብቃት እንቅስቃሴን አደርጋለሁ ከሳው ዛምተን ከመጫወት ይልቅ ወደ ቸልሲ ቡድን መግባት በጣም ከባድ እንደሆነ አውቃለሁ በየቀኑ እዚህ በአልባንያም ልምምድ አደርጋለሁ በአካል ደናነኝ ብሏል እዛው ቸልሲን ቆይና ካይ ሀቨርት ስም ሀሳቡን ሰጥተዋል የቀድሞ አሰልጣኛችን ቶማስ በቸልሲ በአጨር ጊዜ ውስጥ ካሳካው ዲል አንጻር ይባረራል ብዬ አልጠበኩም ነበር የቱሄል መልቀቅ የቡርኑን ተጫዋቾችና ሰራተኞችን አስደንግጦ ነበር የቱሄል መባረር አስገርሞኝ ነበር ምክንያቱም ያለፉትን አንድ ዓመታት ተኩል ጊዜ በቱሄል ስር እንዴት እንደተጫወተንና ያሸነፍንበትን ነገር ስታስብ መባረሩ ያስገርማል በአሁኑ ሰዓት በሊጉ ስድስተኛ ደረጃ ላይ እንገኛለን ለእኛ ይህ የውድድር ዛመት ጀማሮ የተመሳቃቀለ ነው ብዙ አዳዲስ ፈራሚዎች አሉን መጀመሪያ ከነሱ ጋር በደንብ መዋሃድ አለብን በአሁኑ ሰዓት እግር ኳስ ፈጣን ነው ብዙ ነገሮች በማንኛውም ሰዓት ሊከሰቱ ይችላሉ አዲሱ አሰልጣኛችን በጣም ጥሩ የቡድን ስሜት እያሳየን ነው እኛ ጥሩ ቡድን አለን ጥሩ ጊዜም እናሳልፋንን ብዬ አስባለሁ ብለዋል የኔ አቋም ከፍ ዝቅ ማለት ብዙም አያሳስበኝም አቋሜ ለእኔ ያን ያክል አስፈላጊ አይደለም በአስር በዘጠኝም ቁጥር በቀኝም መስመርም ብጫወት ደስተኛ ነኝ የእኔ ፍላጎት ቡድኔን መርዳትና የአሰልጣኝን እምነት ማረጋገጥ ነው ራሴን በማንኛውም ቦታ ማጫወት እንደምችል አምናለሁ ብሏል ጃክ ግሪሊሽ በቤንጃሚን ሜንዲ የፓርቲ ድግስ ላይ ተደፍራለች ከተባለችው ሴት ጋር በሰዓቱ ግንኙነት እንደነበረው ተገልጿል የማንቸስተር ሲቲ ና የፈረንሳዩ ተከላካይ ቤንጃሚን ሜንዲ እየተከታተለ በሚገኘው የክስ ችሎት ላይ እንግሊዛዊ ኮኮብ ጃክ ግሪሊሽ በማንቸስተር ሲቲ የቡድን ጓደኛው ቤንጃሚን ሜንዲ ቤት ተደፍር ያለው ካለች ከአንድ ሴት ጋር በዛ ነው ምሽት ግንኙነት ስለመፈጸሙ በቸስተር ፍርድ ቤት ተሰምቷል ከተጠቂዎቹ እንስቶ መካከል የ17 ዓመቷ ተጠቂ አስረኛዋ ሴት ማለት ነው ትላንትና አርብ ጠዋት ላይ እንግዲህ ለዳኞች ሀሳቧን ሰጥታለች 11ኛ ተጠቂ ከጃግሪልሽ ጋር ግንኙነት እንደፈጸመችም ተናግራለች ይችኛ አስረኛዋ ሴት ያን የፈጸመው በስምምነት ይሁን ወይ ደግሞ ያለ ስምምነት መሆኑን አላውቅም ነገር ግን ግንኙነቱን ስለመፈጸማቸው ነግራኛለች ብላለች በዛ ምሽት ከጃግሪልሽ ጋር ግንኙነት ፈጽማለች የተባለችው የ23 አመቷ ተጠቂ በሌሎች ተጠርጣሪዎች ማለትም በቤንጃሚን ሜንዲና በጓደኛው ሉዊስ ሰሃ ላይ እንጂ በጃ ላይ ምንም አይነት ከስ እስካሁን እንዳልመሰረተች ነው እየተዘገበ የሚገኙም የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን መረጃዎቹን ወደ እናንተ እያደሩስ የነበርኩት እኔ ፏዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮችንንም ላይክ እያደረጋችሁ እንታበረታቱን በአክብረውት እንጠይቃለን ይህን አድርጉ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ እኛም ማሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ይሆናል ስላደመጣችሁኝ ከልብ ከልብ አድርጌ ነው ማመሰግነው ፏዋድ ባህሩ ከእናንተ ጋር ቆይቻለሁ በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን ይህን አድርጉልን ይህን ጨምሩልንን ይህን ብታሻሽሉ ይችላሉ የምትሉትን ግን ኮሜንት ቦክስ ላይ ጻፉልን እኛም እንግዲህ ሀሳባችሁ ገንብ የሆነውን ሀሳቦች ሰብሰብ አድርገን የምናሻሽል ይሆናል ከልብ አመሰገንኩኝ በነገ የመረጃ ሰዓታችን ዳግም ተመልሰን እንገናኛለን መልካም ጊዜ እንደሆንላችሁም በአክብሮት ተመኘው